قوانقوا وبي قرآن تفسير مسان عدوات جو لتملكاتش سدوي كرموت تالاقو شيخ يحيى اسماعيل دونيان بدنجات لككو الله بكبرز اقانا ازنتو ياك ما تلات جو شيخ يحيى اسماعيل بتالاقونا بو بسلام ويستيد بدمك اجو يهارري هزبوست جزوف علمنا منفساوي النتاشارا يتهو عالم اندهونو ينقر الله جوال الجقوة بسنا مكباري تعدلو اندهونو بكر بيميو قوات جوالو مسكرنا وابي كمهون افقفقوم تالاقوني الله سبحانه وتعالى قال بحراري قوانقوا بتكتاتي سامنتات سياك اروي نبرو تالاقو عليم وداخرا مشاقر لبزوج هزن زرتو هالفوال يمود دامزنا نيازيكي جيت كفلم هزنوني قلزال اوكو يا مهبره سبنا يتاريك تنات صافي قاش تشو مبرهانو سلا هرريو جنبر سلا شيخ يحيى اسماعيل بمهبره ميديا مسكوت باصرفو تصوف يشيخون برتو استوازونا وبسب الناس تولوال شيخ يحيى اسماعيل بايطاليا يورر زمن بشي 930 كبابي اند تولدو قاش برهانو كمال ياوسالو يتولد بوتاچوم تاريكاوي تو هرر نبرج ሶስት አመት እስኪሞላቸው ሀገሪቱ በፋሺስት አገዛዝ ስር ቆይታለች። ሼክ ያህያ اسماعيل ከነጋዴ ወላጆች እንደተገኙ ገለ ታሪካቸው ያስመለክታል። ገና በአፍላ ዘመናቸው ወደ ቁርአንና ሌሎች እስላማዊ የውቀት ዘርፎች ፊታቸውን አዞሩ። ገና 9 አመት ሳይሞላቸው ቁርአንን አክትሞ ነበር። ከ9 አመታቸው በኋላ ተውሂድን መቅራት ጀመሩ። ይህን ሲያደርጉ በጎን አስኳላቸውንም እየፈለጉ ነበር። ከ1949 እስከ 1953 አካባቢ ድረስ ለአምስት አመታት በዘለቁበት የዘመናዊ የትምህርት ጉዞ ውስጥ ከክፍል እስከ ክፍል እየደረቡ 9ኛ ክፍል ደርሰው ነበር። ሼክ ያህያ اسماعيል ገና በ14 እድሜያቸው ተውሂድ ቀርተው ፍቅህ ተምረውና 40 የሚደርሱ ሐዲሶችን በቃላቸው ይዘው ነበር። እንደው በድንገት ግን አንድ ነገር ሆነ። ያስኳላት ምህርቱን አልፈልገውም ብለው መስጂድ ገብተው ከተሙ። ለአንድ አመት ያህል ቆይተው ሪያዱ الصالحين በልቦናቸው አሳደሩ። ገና በልጅነት እድሜያቸው የተረዱት አንድ ነገር ነበር። እርሱም የተፈጠሩት ለእስላማዊ ዕውቀት መሆኑን ነው። በሚማሩት መድረሳ የሚሰጣቸው ትምህርት ለርሳቸው በቂ አልነበረም። የሼኻቸውን ኪታብ እየወሰዱ ጭምር በውል ያጠናሉ ይመራመራሉ። የውቀት ጥማታቸውንና መሻታቸውን ሼኻቸው በደንብ ይከታተሉ ነበር። ፈናቸው ይሄው እንደሆነ ዙሪያቸው ላለ ሁሉ ተረጋግጧል። ገና በወጣትነት ዘመናቸው ሼኻቸው ሼክ ኢብራሂም ጠርተው ኹጥባ እንዲጽፉ አዘዟቸው። ሼክ ያህያ اسماعيል ጊዜ ማልፈጀባቸው ጽፈው ለሼኻቸው ሰጡ። ሼኻቸውም በድምጽ እንዲያሰሟቸው ጠየቁ። አስደምጧቸው እጅግ ወደዱት። ይህን ጊዜ ኻጢብ እንዲሆኑ ጠይቋቸዋል። በጊዜው ሀገሪቱ የነበረችበት መንግስታዊ ስርዓት ባህረሪ ህዝብ ላይ ጫና ያሳድር ነበር። ይህኔ ነገሩን አደባብሶ ማለፍ አልፈልጉ። በጋሃድ በደሉ ማውገዝ ጀመሩ። በ1957 ዓመተ ልደት ፖለቲካዊ ንግግር አድርገሃል በሚል ለአምስት ዓመታት በእስር እንዲቆዩ ተደረጉ። በ1961 ከእስር ከተፈቱ በኋላ አጼ ኃይለ ሥላሴ በመምጣት ከሶማሊያ ጋር እየሰሩ መሆኑን እንደደረሱባቸውና ከመንግስታቸው ጋር እንዲሰሩ ጠየቋቸው። የተቀበለው ባይኖርም ሐሳቡን ከላይ ከላይ ይሁን በሚል መንፈስ ታለፈ። የሐረሪ ህዝብ ጥያቄ የነበረው በአጼ ምኒልክ ዘመን የተደረሰውን ስምምነት ሲሆን ይኸውም የሐረሪ ህዝብ ራሱን እንዲያስተዳድርና የሃይማኖት መብቱ እንዲከበር የሚጠይቅ ነበር። የኋላ ኋላ እነ ሼክ ያህያ اسماعيል የቤቱስ ግዞተኛ እንዲሆኑ ተገደዱ። የግዞቱ ጊዜ ሲያበቃ አዲስ አበባ ባለው አባድር ትምህርት ቤት መምህር ሆነው ስራ ጀመሩ። ደርግ በ1966 ስልጣን ሲይዝ ወደ ሐረር ተመለሱ። የፍርድ ሸንጎ ሊቀመንበር ሆነው ተመረጡ። የፍርድ ሸንጎ ሊቀመንበር በነበሩ ወቅት የሚሰጧቸው ፍርዶች በጥበብ የተሞላ እንደነበሩ ይመሰከርላቸዋል። ከዚህ ማል አንድ ግለሰብ ተከሶ መጥቶ በወቅቱ የነበረውን የውሃ ችግር እንዲፈታ በበርሜል ውሃ እንዲሞላ ፈርደውበታል። ከዚህም ሌላ
ብልሃትና ጥበባቸውን ያሳዩባቸው ሌሎች ሀያሌ ፍርዶቻቸው ይታወሳሉ። በዚህ ወቅት የፖለቲካ ድባቡ እየተቀየረ መጣ። ምስራቅ ኢትዮጵያ የግጭት አዙሪት ሊቀምሳት ደመናው አጥልቷል። ፖለቲካዊ ውጥረት ከጸናባቸው አካባቢዎች መሃል አንዷ ሐረሪ ነበረች። የኢትዮ ሶማሊያ ጦርነት በዚህ ወቅት ተቀሰቀሰ። በዚህ ወቅትም በጠረጣሪ ለእስር ተዳረጉ። ጓድ መንግስቱ ወደ ሐረሪ መጥተው ካገኙአቸው በኋላ ከእስር ነጻ እንዲወጡ አደረጉ። ሼክ ያህያ اسماعيل በአገራቸው የነበረው ሁኔታ እየከፋ ሲመጣ በጅቡቲ አድርገው ወደ ሳውዲ አረቢያ ዘለቁ። ለበርካታ ዓመታትም በቆዩበት ሳውዲ አረቢያ ሲያስተምሩ ቆይተው ነበር። የኋላ ኋላ ወደ አዲስ አበባ የተመለሱት ታላቁ የሐረሪ አርማ በሚንበር ቲቪ በሚቀርበው የሐረሪ ቋንቋ የቁርአን ተፍሲር መሰናዶ በበርካቶች ዘንድ ተወዳጅነትን ማትረፍ ችለዋል። ሼክ ያህያ اسماعيل ከቀናት በፊት መስከረም 23 2016 ዓመተ ልደት ወደ አኺራ መሻገራቸው ተሰማ። አላህ Subhanahu Wa Ta'ala በማያልቀው ዝነቱና ምንዳው ይሞሽራቸው ዘንድ ዱዓችን ነው። የአማን ሳምንት ተመኘን። يسا አለልኡሽ مغفره وافضتني اما انك احد اتيت ابزحنا ميقل ايات لحد يوم الشيطان يقول فقره الشيطان فقري بيني يمر خالك الى ديو لحد نيمه فقري دي من حلبايتي بي كل حرب انا نفقه مو شبا خيرات مو شبا الا وزخ شلو بلاك هاي خلاص صدق الله العظيم.